የአንጋፋውን ድምፃዊ የማህሙድ አህመድን ይህንን ሙዚቃ ሰዎች ሲያዳምጡት አብረውት ሊያንጎራጉሩ ይችላሉ። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። አሁን የማስተዋውቃችሁ ሰፈር ሰዎች ግን ይህንን አቅምን አውቆ መኖር የሚል ዘፈን ያንጎራጉሩታል ሳይሆን ይኖሩታል እላችኋለሁ። ሰፈሩ መጠሪያውን ያገኘው በነዋሪዎቹ ሰበብ ነው። ማን ይባላል ካላችሁኝ፣ ከዚያው ደርሼ ከነዋሪዎቹ የሰማሁትን መጠሪያውን ለእናንተም ላሰማችሁ። በአቅም መኖር ይባላል። በአቅም መኖር፣ በአቅም መኖር፣ በአቅም መኖር፣ በአቅም መኖር ተብሏል። እንግዲህ በአቅም መኖር ሰፈር በጉለሌ ወረዳ 7 ቀጠና 8 ውስጥ የሚገኝ ሲሆን እጅግ ዘመናዊና የሚያማምሩ ፎቆችና እጅግ የደካከሙ ጎስቋላ ቤቶች እኩል በኩል የሚገኙበት ነው። በአቅም መኖር ሰፈር በላስቲክና በጭቃ በተሰሩ ቤቶች ውስጥ የሚኖሩ ድሆች ከባለ ፎቆቹ የናጠ ከሚሰጡ ባለ ሀብቶች ጋር ተጎራብተው የሚኖሩበት ሲሆን ድሆቹ በባለ ሀብቶቹ የላቀ ደረጃ ፈጽሞ አይቀኑም። ጥረው ግረው እንደ አቅማቸው ለመኖር ያመኑ ናቸው። ለዚህም ሰፈሩ በአቅም መኖር ተብሏል ተብያለሁ። ማክሰኞ መጋቢት 4 2010 ከሰዓት በኋላ በአቅም መኖር ሰፈር ደርሼ ያገኘኋቸውና ያዋራኋቸው በቀን ስራና በቅጠል ለቀማ እንዲሁም በተለያዩ አነስተኛ ስራዎች የሚተዳደሩ በአቅማቸው የሚኖሩ ሰዎች እኛ በዘመናዊና የተዋቡ ግዙፍ ፎቆች መሃል በላስቲክም በጭቃም ቤቶች ውስጥ ብንኖርም ፎቆቹ ጥንካሬን እንጂ የበታችነት ስሜትን አላሳደሩብንም የሚሉ ናቸው። በአቅም መኖር ያው በአቅማችን ስለምንኖር ሰፈራችሁ በጣም ትልልቅ ቪላ ቤትና ፎቆች አሉ አሉ ግን ያው እንደ አቅማችን እንኖራለን። እኛ ከሰራን እንደርሳለን። በአቅም መኖር ይባላል። ያው ሁላችንም እንደ አቅማችን ስለምንኖር ነው። ባገኘነው ነገር ደስተኛ ሆነን፣ በሰራነው ነገር ደስተኛ ሆነን እንደ አቅማችን ስለምንኖር ነው። የእነሱን አይተን የእነሱን አንመኝም። እኛ ባለን ነገር ደስተኛ ነን። ባለን ነገር በምናገኘው ገቢ እግዚአብሔርን ተመስገን ብለን ባለን ነገር በቃ እነሱ ጋር ፎቅ እንሰራለን ብለን ሳይሆን እኛ በተሰጠን ነገር ደስተኛ ሆነን ስለምንኖር ነው። ተመስገን ነው እንዴ! ከዚህ በላይ ሰላም እንደኔ እንደው የህሊና ሰላም ያለው የለም። እንደው ባገኘሁት ነገር ተደስ ሰጥቼ ባገኘሁት ነገር በልቼ እግዚአብሔርን እያመሰገንኩ እንደ አቅሜ ስለምኖር ነው። በአቅም መኖር ያለ በተሰጠን በአቅማችን ተመስገን እያለ መኖር ነው። ከባለ ፎቁም ከባለ ምድሩም ከባለ ኩሽናውም ጋር በፍቅርና በአቅማችን ስለምንኖር ከዛ አንግል ተነስተን ነው በአቅም መኖር ያለ። ሁሌም በላ ምንም በላ ያው እንደ አቅማችን እንኖራለን። መቼም በአቅም መኖር፣ በአቅም መኖር ማለት ያው የአቅማችንን የላባችንን ሰርተን አግኝተን ያገኘናትን ነገር ተሸክመንም ሆነ ያገኘነውን ነገር ሰርተን እንበላለን። ያው እንደነሱ ለመሆን ነው የምንጥረውም ያው ፊት ለፊታችን እንዳሉት ያው ከትንሽ ተነስተ ትልቅ ደረጃ ለመድረስ ነው። ያው ትልቅ ይደረሳል ከሰራህ። አንቺ ምንድን ነው የምትሰሪው እዚህ በአቅም መኖር ሰፈር ውስጥ? ሻይ ቡና እሸጣለሁ። በአቅም መኖር ደሰስ ያሉ ቤቶች ነዋሪዎች ናቸው የሚጠቀሙት። እነዚህ ሀብታሞቹ አይጠጡም? አይ ያው በርቱ ምናምን እያሉ ያልፋሉ። ተመስገን ዋናው ጤና ነው ብለ እነሱ የደረሱበት ነገ አልደርስም እንዴ? በአቅም እየኖርክ ትልቅ ደረጃ ትደርሳለህ። አሁን አንቺ ቤት በላስቲክ ተሰርታለች። እዚህ ጋር አንድ ሻይ አንድ ቡና ስንት ነው የሚሸጡ? ሻይ 3 ብር፣ ቡና 5 ብር። ትንሽ ሰርቶ ለማደግ ከጣርክ የትም ቦታ ትደርሳለህ ከሰራህ። ነገ ፎቅ ለመስራት ነው እንጂ ምጠር የእሳቸውን ቤት ማንጋጠጥ የለብኝም። ይደረሳል። በአቅም ነው መራመድ። በበአቅም መኖር ሰፈር የሚኖሩ ድሆች ያገኙትን ስራ ጠንክረው ከመስራት በቀር ያማሩትን የመንደራቸውን ቪላዎችና ፎቆች በመመልከትና በምኞት ጊዜ እንደማያባክኑ በልበ ሙሉነት የሚናገሩ ናቸው። ከሰፈሩ ግዙፍ ፎቆች ወደ አንዱ አመራው። ባለግርማ ሞገሱን የውጭውን ብረት በር አንኳኳው። የጥበቃ ሰራተኛው ከፈተልኝና አባወራውን የናጠጡ ነጋዴ አቶ አድማሱ ተሻለን ጠራልኝ። ተዋወቅኳቸው። እርስዎም ሰፈራችሁን ቢያስተዋውቁን፣ አሁን ከደረሱበት ሀብትስ እንዴት ይደረሳል? መንገዱን ቢጠቁሙን አልኳቸው። በአቅም መኖር ተብሏል። እንግዲህ በአቅም መኖር ራሳቸውን ለመለወጥ ይሞክራሉ፣ ይታገላሉ፣ እናያቸዋለን፣ ይጥራሉ፣ ቀን ስራም ይሰራሉ፣ እቃዎች ያወርዳሉ፣ ይጭናሉ። ዋናው ትልቁ ነገር ጨዋነትና ጠንክሮ መስራትና መበረታት፣ በምንም አይነት መንገድ ስራ አለመናቅ ነው። የተገኘውን ስራ መስራት ነው፣ የተገኘውን ስራ አለመናቅ ነው። እና ሁል ጊዜ ደግሞ ለስራ መነሳሳት። አንዳንድ አካባቢ ያሉ ሰዎች ልጆች ተቀምጦ መንገድ ዳር ማስቸገርና ሰው ሲወጣ ሲገባ መናገር ሳይሆን በቅን ነትና በታማኝነት በርትቶ በመስራት ራስን መለወጥ ይቻላል። ይህን ነው ማለት የምችለው። በአቅም መኖር ሰፈር አመት ባል በሆነ ጊዜ ሀብታሞቹ ባለቪላና ባለፎቅ ቤቶቹ ሰንጋ በሬ ያርዳሉ። ድሆቹ ደግሞ እኛም በአቅማችን በማለት ለበዓል ገበታቸው ቻቻን ፈልገው ያመጡታል። ቻቻ ምንድን ነው? አንዱ የቀን ሰራተኛ የአቅም መኖር ሰፈር ሰው ያስተዋውቃችሁ። ቻቻ የሚባል ስጋ አለ፣ እሱ ይበላል። ቻቻ ማለት ያው ቅንጥብጣቢ ማለት ነው። ያው ከበሬው ጋር ስላለ ደስ ብሎን እንበሏለን። ዋናው ስጋ መሆኑ ነው። ከስጎ ይሻላል ብለን ስጋ ከስጎ ይሻላል። አዎ በደንብ የሀብር አራት ሰው ይበላል። ያላቸው በሬ ያርዳሉ። ዋናው በአቅም መኖር ነው። እንደዛ ብለን እናምናለን። አምነንም ቻቻችን እንበላለን። ይኸውላችሁ እንግዲህ አቅምን አውቆ መኖር ጥሩ ነው የሚለው ዘፈን በአቅም መኖር ሰፈር ውስጥ ሙዚቃ ብቻ ሳይሆን ህይወትም ነው። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።